ነው ባዛሚክ ራይስ ይባላል ይሄ በጣም ጣፋጭ የሆነ ራይስ ነው አሁን ዋጥጃለሁኝ እና ራይሱን ከውሃው ጋራ አብሬ እጨምረዋለሁኝ ከዛ እንትን ዘይት አደርጋለሁኝ ዘይት አንድ ሁለት ማንኪያ ወይም ሶስት አደርጋለሁ ደባልቀዋለሁኝ ከዛ እንትን ጨው አደርጋለሁኝ ከዛ ትንሽ አዋህደዋለሁኝ አለ ሳቱን ሀረኛ ለን ያረኩት ሩሱ አንድ ተኩል ነው ውሃው ደግሞ ሁለት ተኩል ውሃው ትንሽ መብለጥ አለበት ለመብሰል መብሰል ሲጀምር ውሃውን መምጣት ሲጀምር ለዛ እንደገና ከድነዋለሁኝ
እቺ አሁን ያለ ነው። አሁን እሳቱን በጣም አቀንሰውና በዚህ በአልሚኒየም እንደዚህ ሸፍነዋለሁኝ። ልፍልፍ ይላል፣ ቆንጆ ነው የሚሆነው። እንዲህ አደርግና ያቱን በጣም ቀንሸዋለሁኝ። ዳይፍ እንደዚህ ቀስ ብሎ ነው የሚበስለው። ትንሽ አሁን የመጠጠው ሊያ በጣም አሪፍ ሆኗል። ነውና ከዛ በቃ ይወጣዋል። Okay.
Johanlar. አሁን ሳፍሮን አዘጋጅቻለሁ አሁን ከዚህ ከበሰለው ራይስ እቀንሳለሁ እዚ አንጆ ሆኖ በስሏል ኦኬ ከዛ ከዚህ ከሳፍሮን ከውሃ ጋር ቆንጆ ከለር ሆኗል እሱ ከሱ ራይሱ ጋር እንዲደባልቃለሁኝ ከለሩ ቆንጆ ሆናል በዚህ ላይ ደግሞ ራሱ ጣሙ ጣፋጭ ሆናል በጣም አሪፍ ነው የሚሆነው ብቻ ሆኗል ከዛ ራይሱን እዚህ ሳህን ላይ አድርገዋለሁኝ ከዛ ከዚህ ከሳፍሮን ጋር ደግሞ ከዛ ከላይ ይህን እንደዚህ ጎን እንደዚህ ዴኮሬሽን ማድረግ ይቻላል እንደዚህ ይመስላል በጣም አሪፍ ሆኗል ቆንጆ ራይስ ሆኗል እንግዲህ በሌላ ደግሞ ቪዲዮ እስከምንገናኝ ደህና ሁኑልኝ መቼም እንደወደዳችሁት ተስፋ አድርጋለሁኝ ባይ ባይ